የሀገራዊ ምክክር ኮሚሽን አካታችነቱን እንዲያረጋግጥ በቁጥር አነስተኛ የሆኑ የማህበረሰብ ክፍሎችን ማካተት እንዳለበት ጠቆመ። የተቀናጀ አካታችነቱን ያረጋገጠና ትርጉም ያለው ተሳትፎን በሀገራዊ ምክክር ውስጥ ለማሳደግም ኮሚሽኑ መስራት አለበት ተብሏል። የተገለጸው የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤትና የደህንነት ጥናት ኢንስቲትዩት በጋራ በመተባበር ባዘጋጁት መድረክ ነው። በመድረኩ የሚገኘው ባልደረባችን በረከት ተካልኝ ነው። በመድረኩ የተነሱ ዋና ዋና ነጥቦችን በረከት ለተመልካቾች ብታደርስ። አመሰግናለሁ ኃይለ ኢየሱስ። የምገኘው እንግዲህ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ካውንስል ከኢትዮጵያ የደህንነት ጥናት ኢንስቲትዩት ጋር በጋራ በመሆን ባዘጋጀው መድረክ ላይ ነው። መድረኩ በዋነኛነት ትኩረቱን ያደረገው ደግሞ የሀገራዊ ምክክር ኮሚሽን አካታችነትን የተመለከተ ጉዳይ ነው። እንግዲህ የአካታችነትን ጉዳይ ስናነሳ ደግሞ በኢትዮጵያ ውስጥ እንግዲህ በተለያየ መልኩ በሚደረጉ ሀገራዊ ሁነቶች ውስጥ እንግዲህ የአካታችነት ጉዳይ በተለያየ መልክ ጥያቄ ሲነሳበት ነበር። የሀገራዊ ምክክር ኮሚሽን ደግሞ ከዚህ በጸዳ መልኩ ስራዎቹን እንዲከውን እንዲሁም ደግሞ አካታች ነቱን ለጥያቄ እንዳይነሳበት ምን አይነት ስራዎች መስራት አለበት የሚል ነገሮች የተነሱበት ወደ 3 ያክል ጥናታዊ ጽሁፎች የቀረቡበት፣ አንደኛው ከአካል ጉዳተኞች አንጻር፣ ሌላኛው ከሴቶች አንጻር፣ እንደዚሁም ደግሞ የተገለሉ የማህበረሰብ ክፍሎችን የተመለከቱ ጽሁፎች ቀርበው ለውይይት የቀረበበት ነበር። እንግዲህ በዚህ መድረክ ላይ የሃይማኖት አባት ተወካዮች እንዲሁም ደግሞ የተለያዩ የፖለቲካ ፓርቲዎች አመራሮችን ጨምሮ እንዲሁም ደግሞ በጥናትና ምርምር ዘርፍ ላይ ስራዎችን የሰሩ ሰዎች የታደሙበት መድረክ ነው። መድረኩ እንግዲህ ከነዚህ አካላት ጋር ነው ውይይትና እንዲሁም ጥናታዊ ጽሁፎች የቀረቡበት። እንግዲህ ስለ አካታችነት ስናነሳ የሀገራዊ ምክክር ኮሚሽን ከጅማሮ ጀምሮ በመሪ ደረጃ ይህንን ስራ እየሰራ ስለመሆኑ ያነጋገርናቸው ኮሚሽነር ይህንን ነገር አስረግጠውልናል። በመሪ ደረጃ የማይሳተፍ ዜጋ የሆነ እንዲሁም ደግሞ የማህበረሰብ ክፍል ሊኖር አይገባም። ያንን ለማድረግ ደግሞ ሰፊ ስራዎች እየተሰሩ ነው። በምሳሌነት ለማንሳት ያክል ኢትዮጵያ ውስጥ ብቻ ያሉ ዜጎችን ብቻ ሳይሆን ከሀገር ውጭ በተለያየ መልኩ ተሰደው ወይም ደግሞ በተለያየ ለስራም አጋጣሚ ወደ ውጭ ወጡትንም ጭምር ሳይቀር ዲያስፖራውን የማህበረሰብ ክፍል ጭምር ለማካተት ሰፊ ስራዎች እየተሰሩ በቅርብም ጭምር ውይይት ማድረጉ ይታወቃልና የሀገራዊ ምክክር ኮሚሽን እስካሁን ድረስ ባለው በአምስት ክልሎች ወደ ከ70,000 በላይ የሚሆኑ ተሳታፊዎችን ጭምር በአጀንዳ ደግሞ የሚሳተፉ ወደ 2,000 ያክል ሰዎችን መመልመሉን ጭምር እስካሁን የሰማንበት ነበረ። እንግዲህ አናሳ የማህበረሰብ ክፍሎች ብለን የምናነሳቸው የተገለሉ ወይም ማይኖሪቲ የሚባሉ የተገለሉ የማህበረሰብ ክፍሎች በምን መልኩ ነው መካተት ያለባቸው የሚለው ላይ ነው እንግዲህ ውይይት እየተደረገ የሚገኘው ማለት ነው። እንግዲህ አናሳ ብለን ስናነሳ የማህበረሰብ ክፍሎች ብለን ስናነሳ በዋነኛነት የተለየ ከሌላው ማህበረሰብ የተለየ ቋንቋ፣ ባህልና እሴት ያላቸው ነገር ግን ደግሞ በቁጥር አነስተኛ የሆኑ የማህበረሰብ ክፍሎች ናቸው። እነዚህ የማህበረሰብ ክፍሎች ደግሞ በሀገራችን በተለያዩ አካባቢዎች የሚኖሩ ናቸው። እንደው በምን መልኩ ነው እነዚህ የማህበረሰብ ክፍሎች ተገለው ያሉት? በተለይ አናሳ ብለን የምንጠራቸው ቀደም ብዬ ባነሳሁት መልኩ የሚገለጹ ማለት ነው አሰፋፈራቸው በራሱ ከዛ ባለፈ በኢኮኖሚያዊ መንገድ አሰፋፈራቸው ብለን ስናነሳ በሚኖሩባቸው አካባቢዎች በብዛት በከተማ ውስጥ የሚኖሩ አለመሆናቸው ይነሳል። ከከተማው ዳር አካባቢ የሚኖሩ ናቸው። በኢኮኖሚ እንዲሁ የተገለሉ ናቸው። በፖለቲካ መድረክ ደግሞ እነሱን አካታች የሆኑ ስርዓቶች በብዛት አይተገበሩም። ከዛ ባለፈ በማህበራዊና በባህል ተገለው ያሉ የማህበረሰብ ክፍሎች ናቸው። እነዚህ የማህበረሰብ ክፍሎችን በእንደዚህ አይነት አገራዊ ጉዳይና ቁልፍ የሆነ ውጤታማ ስራ መስራት በሚቻልባቸው ጉዳዮች ላይ እንዲሳተፉ መደረግ አለባቸው የሚል ጉዳይ ተነስቷል። ሌሎች ሴቶች ናቸው። ሴቶችም ትርጉም ባለው መልኩ ከሀገሪቱ ቁጥራዊ መረጃዎች ስንመለከት ከፍተኛውን ቁጥር የሚይዙ ናቸው። እነዚህን የማህበረሰብ ክፍሎች ማሳተፍ አለበት። ሌላው አካል ጉዳተኞች ናቸው። ከዚህ ቀደም በተለያየ መልኩ እንግዲህ በእንደዚህ አይነት ሁናቴዎች ውስጥ የመረሳት ነገሮች ይስተዋሉ እንደነበር ያነጋገርናቸው አካል ጉዳተኞችን ወክለው የመጡ የማህበረሰብ ክፍሎችም ነግረውን ነበረ። እንግዲህ አሁን ላይ በኢትዮጵያ በቅርቡ የተከሰቱትን ግጭቶችና በግጭቶቹ ምክንያት የተፈጠሩ አካል ጉዳተኞችን ሳይጨምር ኢትዮጵያ ውስጥ ከ17.5% በላይ አካል ጉዳተኞች እንዳሉ ይታወቃል። እነዚህ የማህበረሰብ ክፍሎች እንግዲህ የሀገራዊ ምክክር ኮሚሽኑ ለማካተት ሰፊ ስራዎችን እየሰራ እንዳለ የተነሳው በዚሁ መድረክ ላይም እንግዲህ ሀገራዊ ምክክሩ ውጤታማ እንዲሆን አካታችነቱ ላይ መሰራት አለበት ተብሏል። ነገር ግን አካታችነት ብለን ስንል ተሳትፎ ብቻ ሳይሆን ትርጉም ያለው ተሳትፎ እንዲያደርጉ መደረግ አለበት የሚል ነገር የተነሳው፣ ትርጉም ያለው ተሳትፎ ደግሞ እንዲያደርጉ የማብቃት ስራዎች መሰራት አለባቸው። እነዚህ ተገለዋል፣ ተረስተዋል፣ ወይም ደግሞ ተካተው በተለያየ መልኩ ሀሳባቸው እንዲደመጥ
ልምምድ አልተደረጉም የተባለ የማህበረሰብ ክፍሎች ይካተቱ ሲባል በዋነኛነት እስከዛሬ ድረስ የማዘጋጀት የማብቃት ስራዎች ሳይሰሩ በመቆየታቸው ምክንያት አሁን ላይ ሲካተቱ ትርጉም ያለው ተሳትፎ እንዲኖራቸው ለማድረግ የማብቃት ስራዎች መሰራት አለባቸው። ከማብቃት ስራዎቹ አንዱ ደግሞ እንደ አይነት መድረኮች የሚፈጥሩት እድል እንደሆነም ጭምር የተነሳበት ነበር ማለት ነው። ስለዚህ እነዚህን የማህበረሰብ ክፍሎች በማብቃት ትርጉም ያለው ተሳትፎ በሀገራዊ ምክክሩ ኮሚሽን ላይ ወይም ደግሞ በሀገራዊ ምክክሩ ሂደት ላይ እንዲያደርጉ ይጠበቃል ማለት ነው። ሌላው እንግዲህ እነዚህን የማህበረሰብ ክፍሎች የማካተቱ በዋነኛነት አስፈላጊነቱ ምንድነው የተነሳው? የራሳቸውን ጉዳይ ራሳቸው ቀርበው በራሳቸው አንደበት እንዲያነሱት ያም ጥያቄያቸው ደግሞ በተገቢው መልኩ ውይይት እንዲደረግበትና ንግግር ተደርጎበት እነሱም ተደምጠው አስፈላጊ የሆኑ የመፍትሄ አማራጮች እንዲፈልጉ ለማድረግም እንደሆነም ጭምር ነው የተነሳውና በርከት ያሉ ጉዳዮች የተነሱበት ነበር። በምሽት የዜና ሰዓት ወጃችን ደግሞ ሌሎች ጉዳዮችንም አካተን ለተመልካቾቻችን እናጋራ ነው የሚሆነው። አሁን ግን በኔ በኩል ያሉት መረጃዎች እነዚህ መስላሉ። ኃይለ ኢየሱስ ወደ አንተ። በረከትንም አመሰግናለሁኝ።